የሶስት መቶ ዓመት ቆይታ በኋላ ታቦቱ ኢየሩሳሌም ውስጥ በካህናቱ ትከሻ ላይ ነበረ። እናስ ቅዱሱን የእግዚአብሔርን የቃል ኪዳኑን ታቦት እናንተ ሌዋውያን ካህናት በትከሻችሁ ላይ ሸክም አይሁንባችሁ፣ የዳዊት ልጅ ሰለሞን በሠራው ቤተ መቅደስ ውስጥ አኑሩት ብሏል ይላል። የት ሄጄ ልጩህ? ለወዳጄ ነማን ነው ሄዶ ሁለተኛ ዜና መጽሐፍ ምዕራፍ 35 ቁጥር 3ን የሚያነብለት? ከጥንቆላ ጋር ነው እንደው የምናውቀው እኛ የኢትዮጵያ ነገሥታት ታሪክ በየወንዝ ዳር ሲያሳርዱ ነው የምናውቀው። ጥንቆላ ነው የምናውቀው። የለም ከኢትዮጵያ ቤተ ክርስቲያን ጋር ተጣብቀው ተቆራኝተው ነው የኖሩት። የነገሥታቱ ታሪክ በሙሉ እንደዛ ነው። ከደጋሚው ከጠንቋዩ ጋር ነው ከደብተራው ጋር ነው የሰሩት። ከደብተራው ጋር የተጋጩት አጼ ቴዎድሮስ ናቸው። ለመሞታቸውም ዋና ምክንያት እሱ እንደሆነ ታሪክ ይናገራል። ስለዚህ የኢትዮጵያ ነገሥታት ክብር ኢየሱስ ነው እንጂ መሆን ያለበት ታቦት አይደለም። ኛ መጽሐፍ ቅዱስን ያውቃሉ፣ ሁለተኛ ደግሞ የመጽሐፍ ቅዱስንስ ታሪክ ያውቃሉ ብሎ የሚለውን ከራሱ አፍ እንሰማዋለን። ከዛ እኔ ቀጥታ ከመጽሐፍ ቅዱስ በመረጃነት አወራለሁን። እሱ ታቦቱ መጣበት ብሎ ያለውን በሙሉ እስከዛሬ ድረስ የተናገረው ከመጽሐፍ ቅዱስ አንድም ቦታ ላይ ጠቅሶ መጽሐፍ ቅዱስ በብሉይ ኪዳን ታቦቱ ወደ አዲስ ኪዳን ከብሉይ ኪዳን ወደ በብሉይ ኪዳን ዘመን በንጉሥ በሰለሞን ዘመን ወደ ኢትዮጵያ ለመምጣቱ የተናገሩ ነቢያት ከነሱ የተናገሩ ሰዎች ካሉ ማለት ነው። አላቅም መጽሐፍ ቅዱስ ላይ የተናገሩ ነቢያት ወደ ኢትዮጵያ እንደሚሄድ ታቦቱ እና ከነሱም በመረጃ ጠቅሶ የተናገረው የለም። ከአዲስ ኪዳኑ ሐዋርያት ጠቅሶ የተናገረው የለም። ከጌታችን ከኢየሱስ ክርስቶስም ጠቅሶ የተናገረው የለም። ባጭሩ በመጽሐፍ ቅዱስ ላይ ስለ ታቦቱ ከእስራኤል አገር ወደ ኢትዮጵያ ስለመምጣት ከመጽሐፍ ቅዱስ ላይ ጠቅሶ የተናገረው ነገር የለም። ዶክተር ወዳጄ ነህ ለታቦቱ ኢትዮጵያ ውስጥ ወይ ደግሞ አክሱም አለ ብሎ የሚለውን በጽኑ አስረግጦ የሚናገረው አንደኛ ክብረ ነገሥት የሚባለውን መጽሐፍ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦቱ በሰለሞን ዘመነ መንግስት መጣበት ብሎ የሚለውን ትርክት እሱን አንብቦ እንደውም እሱንም እንኳን ሲያነበው በትክክል አላነበበውም። በትክክል አለማንበቡን እኔ ከዚህ በፊት አንብቤላችኋለሁ። እጄ ላይ ያለ ዛሬም ክብረ ነገሥትን አነብላችኋለሁ። ክብረ ነገሥት መጽሐፉ ራሱ ስላለ ማለት ነው። አለማንበቡ ከሚያሳየው ነገር አንዱ ሲናገር ንጉሥ የሆነውን ካህን ካህን የሆነውን ንጉሥ እያለ ይጠራል። ሁለተኛ ከምንም በላይ ክብረ ነገሥት የሚባለው መጽሐፍ ነው በዋቢነት ያስቀምጠው ታቦቱ ኢትዮጵያ ውስጥ መጣ ብሎ ለሚለው። ቀጥሎ ህልም ነው። ህልም አይቻለሁ ኢትዮጵያ ውስጥ ታቦቱ እንዳለ ብሎ የሚል ነገር የተናገረው ነገር አለ። በሶስተኛ ደረጃ የታሪክ ምሁራን ናቸው ተብሎ የተባሉት እነ ግራን አንኮክ ምናምን ነገር የተባሉ ሰዎች እነሱ የጻፉትና በዚህ በታቦቱ ጉዳይ ላይ የተለያየ መላምት የተለያዩ የታሪክ ምሁራን የተለያዩ ሰዎች በጻፉት መጽሐፍ ላይ እነሱን አንብቦ ነው። አንድም ከብሉይ ኪዳን አንድም ከአዲስ ኪዳን ታቦቱን በተመለከተ ጠቅሶ ወደ ኢትዮጵያ ስለመምጣቱ ለማለት ፈልጌ ነው እንጂ ከዘጸአት መጽሐፍ ላይ ታቦት ስለ ታቦት ጠይቀው ዘጸአት መጽሐፍ ሙሉ በሙሉ ማንበብ አለባቸው ብሎ ሲናገር ሰምቼዋለሁ ከመጽሐፍ ቅዱስ። እሱ ስለ ብሉይ ኪዳኑ ታቦት ማለት ነው። ግን ወደ ኢትዮጵያ ስለመምጣቱ ግን አንድም ከቅዱሳት መጽሐፍት ከእግዚአብሔር ቃል ላይ አንድም ቦታ ላይ ጠቅሶ አልተናገረም። ወደ ኢትዮጵያ መምጣቱን የቅዱሳት መጽሐፍት የእግዚአብሔር ቃል ያልተናገረው ለምንድን ነው? መጽሐፉም ራሱ ስለማይናገረው መጽሐፍ ቅዱስ ስለማይናገር ከየት አምጥቶ ይጠቅሰዋል? በእርግጥም ወዳጄ ነህ ከየትም አምጥቶ አይጠቅሰውም። ስለዚህ በመላ በበሬ ወለደ ወይ ደግሞ በታሪክ ምሁራኑ በፍልስፍና በተፈጠረ ታሪክ እሱ ላይ ተንጠርሶ ነው የተናገረው። እኔ ቀጥታ አሁን እሱ የሚናገረውን ስሙት፣ ከዚህ በኋላ ከፍተዋለሁ። መጽሐፍ ቅዱስን ዶክተር ወዳጄ ነህ አያውቀውም ብዬ ለማለት አፌ ሞልቼ እናገራለሁ። እናንተም ከሰማችሁት በኋላ በእርግጥ መጽሐፍ ቅዱስን የሚያውቅ ሰው እንደዚህ ይናገራሉ ብሎ የሚለውን እናንተ ራሱ ብይኑን ትሰጣላችሁ። ግን መጽሐፍ ቅዱሳችሁንና ወይ ደግሞ መጽሐፍ ቅዱሳችሁን ካልያዛችሁ እዚህ ላይ ፖስት የሚደረገውን ጥቅስ በደንብ አንብቡት ፕሊስ። ታቦቱን ታጠዋለህ፣ መጽሐፍ ቅዱስ ላይ ታጠዋለህ። ቤተ መቅደስ ሰራ ከሱ ከቤርሳ ለነቢዩ ለናታን ሲነግረው ነቢዩ ናታን መጣ፣ እንዲህ ቤተ መቅደስ መስራት ፈልጌያለሁ ሲለው እግዚአብሔር ከአንተ ጋር ነው ስራ አለ። በኋላ እግዚአብሔር ወደ ነቢዩ ናታን መጥቶ ነገረው ቤተ መቅደሴን የሚሰራው ዳዊት አይደለም
ዳዊት ብዙ ጦርነት ያሳለፈ ሰው ነው፣ የደም ሰው ነው። ቤተ መቅደስን የሚሰራው የሱ ልጅ ነው፣ ከሱ ከቤርሳ ቤት የተወለደ ሰለሞን ነው ብሎ ነገረው። በኋላ ዳዊት ምን አደረገ? ሀብት አከማቸ። ለመቅደሱ ስራ የሚያስፈልገውን ወርቁን፣ ብሩን፣ ምኑን አከማቸ። ከዛ ሰለሞን ሲነግስ አስረከበው። በል እንግዲህ ልጅ ሰው ሆናል። ሰለሞን ተነሳ፣ በፍጹም ታይቶ የማይታወቅ ቤተ መቅደስ ሰራ። የቤተ መቅደሱ ዋናው ዓላማ ምንድን ነው? ዋናው ዓላማ ቤተ መቅደስ ውስጥ ቅድስተ ቅዱሳን አለ። ቅድስተ ቅዱሳን ውስጥ ታቦቱ ይገባል። አሁን አንደኛ ነገሥት ምዕራፍ 7 8ን ብታነብ ሁሉ ነገር ተሰርቶ ካለቀ በኋላ ከዛ ነው ታቦቱን በክብር ያመጣው። ንጉሥ ሰለሞን በክብር አመጣው፣ ቅድስተ ቅዱሳን ውስጥ አስቀመጠው። ከዛ ካህናቶቹ ሊያመልኩ ቆመው ታቦቱ ከመጣ በኋላ የእግዚአብሔር ክብር ስለወረደ ቆመው ማገልገል አልቻሉም ይላል። ስለዚህ እንዲህ አይነት ክብር እንዳለው በደንብ ይናገራል። ከዛ ልክ ነው አሁን የተናገረው ከነገሥት መጽሐፍት ላይ ጠቅሶ ሰለሞን በነገሰበት ዘመን ታቦቱን እንዳመጣው ቤተ መቅደሱን ሰርቶ ወደዛ እንዳስገባው በዛ ሰዓት ላይ ደግሞ የእግዚአብሔር ክብር ቤተ መቅደሱን እንደሞላው የእግዚአብሔር ክብር ራሱ በታቦቱ ላይ ስለነበረ በመገናኛው ድንኳንም ስለነበረ በኋላም በቤተ መቅደሱ ስለነበረ ታቦቱ ላይ የእግዚአብሔር ክብር ስለነበረ ቤቱን የእግዚአብሔር ክብር ሞላው። ካህናት ቆሞ ማገልገል እስከማይቻላቸው ድረስ ሆነ ይላል። ይሄ እውነት ነው። ይሄ እኛም የምናምነው የብሉይ ኪዳኑ የእግዚአብሔር ቃል ኪዳኑ ታቦት ይሄ እውነተኛ የሆነው የእግዚአብሔር ቃል የሚናገረው ነው። ከዚህ በኋላ የሚናገረውን ስሙት። ተወሰነ በኋላ አሁን ከሰለሞን ዘመን በኋላ ታቦቱን ታጠዋለህ። መጽሐፍ ልብ ብላችሁ ስሙ። ከሰለሞን ዘመን በኋላ ታቦቱን ታጠዋለህ ይላል መጽሐፍ ቅዱስም። ስለዚህ ምንም የሚናገረው ነገር የለም ይላል። ቅዱስ ላይ ታጠዋለህ። ራእይ መጽሐፍ ላይ ራእይ መሰራ መጣው ቅድስተ ቅዱሳን ውስጥ አስቀመጠው። ከዛ ካህናቶቹ ሊያመልኩ ቆመው ታቦቱ ከመጣ በኋላ የእግዚአብሔር ክብር ስለወረደ ቆመው ማገልገል አልቻሉም ይላል። ስለዚህ እንዲህ አይነት ክብር እንዳለው በደንብ ይናገራል። ከዛ ግን ከተወሰነ በኋላ አሁን ከሰለሞን ዘመን በኋላ ታቦቱን ታጠዋለህ። መጽሐፍ ቅዱስ ላይ ታጠዋለህ። ልብ ብላችሁ ስሙ። ከሰለሞን ዘመን በኋላ ታቦቱን ታጠዋለህ፣ መጽሐፍ ቅዱስ ላይ ታጠዋለህ ነው ያለው። ዶክተር ወዳጄነህ በእርግጥ መጽሐፍ ቅዱስን የማያቅ ሰው መሆኑን ከሚያሳብቅበት ወይ ደግሞ ራሱን በአደባባይ ካዋረደበት አንደኛው ትልቅ ውሸት እዚህ ጋር ነው የተናገረው። አንደኛው ትልቅ ውሸት ለምን መጽሐፍ ቅዱስ ላይ ከሰለሞን በኋላ ታቦቱን ታጠዋለህ፣ ከሰለሞንም በኋላ ታቦቱ የለም ብሎ ነው ያለው። ዶክተር ወዳጄነህ ምንድን ነው ያለው? ከሰለሞን ዘመነ መንግስት በኋላ ታቦቱን አታገኙትም፣ መጽሐፍ ቅዱስም በዚህ ጉዳይ ላይ አይናገርም ነው ያለው። መጽሐፍ ቅዱስ ደግሞ በሰለሞን ዘመነ መንግስትም ከሰለሞን ዘመነ መንግስትም በፊት ከሰለሞንም ዘመነ መንግስት በኋላም ታቦቱ በእስራኤል እንደነበረ ይነግረናል። አሁን እኔ የይሁዳ ነገስታትን ታሪክ የነገሱበትን ዘመን እያንዳንዱን እየጠቀስኩ እናገራለሁ። ከዚህ በፊትም እንዳልኳችሁ በሳኦል በእስራኤል ላይ ሲነግስ የመጀመሪያ ንጉስ ነውና ሳኦል የነገሰው ከ1050 እስከ 1010 ቅድመ ልደተ ክርስቶስ ለ40 ዓመት ነግሷል። ዳዊት ከ1010 እስከ 97 ቅድመ ልደተ ክርስቶስ ነግሷል። ሰለሞን ከ97 እስከ 930 ቅድመ ልደተ ክርስቶስ ነግሷል። 40 ዓመት እነኚህ ነገስታት ነግሰዋል። እስራኤል በእነኚህ በሶስቱ ነገስታት ዘመን አንድ ነበረች፣ ለሁለት አልተከፈለችም ነበር። የይሁዳ እና የሰሜኑ እስራኤል ተብሎ አልተባለም ነበር። በሶስቱ ነገስታት ዘመን 40 ዓመት በነገሱበት ዘመን ሶስቱ ነገስታት እስራኤል አንድ ነበረች። ከሰለሞን ሞት በኋላ ልጁ ሮብዓም ሲነግስ ነው እግዚአብሔር የእስራኤልን መንግስት ለሁለት በሰለሞን ኃጢአትና በደል ምክንያት የከፈለው ማለት ነው። ኦኬ፣ አሁን ሰለሞን ድረስ መጣን። 97 ከሰለሞን በኋላ ልጁ ሮብዓም ነው የነገሰው። የነገሰበትን ዘመኑን ሁሉ ነው የነገሱበትን የይሁዳ ነገስታትን ዘመናቸውን ሁሉ ጭምር ነው የምናገረው። ልጁ የንጉሥ ሰለሞን ልጅ ሮብዓም ነው የነገሰው። ሮብዓም ከ930 ቅድመ ልደተ ክርስቶስ እስከ 913 ቅድመ ልደተ ክርስቶስ ለ17 ዓመት ነግሷል። ሮብዓም የሰለሞን ልጅ የሮብዓም ልጅ ሮብዓም አብያን ወለደ። አብያ ደግሞ ከ913 እስከ 910 ቅድመ ልደተ ክርስቶስ ለ3 ዓመት ነግሷል። አብያ አሳን ወለደ። የይሁዳ ነገስታትን ታሪክ ነው የምነግራችሁ። አብያ አሳን ወለደ። አሳ የሚባለውን ንጉሥ
አሳ በዘት ከዘጠኝ አስር እስከ ስምንት ሰማንያ ስድስት ቅድመ ልደተ ክርስቶስ ነገሰ ለአርባ አንድ ዓመት ማለት ነው። ስለዚህ ከላይ ነው ወርታች ቆጥረ የነበረው ቅድመ ልደተ ክርስቶስ ከላይ ከአስር አስር ወርታች ነው ወደ ዘጠኝ ወደ ስምንት ወደ ሰባት ወደ ስድስት እያለ የሚመጣው ማለት ነው። ስለዚህ አሳ ላይ ነን ያለኑ። ምናልባት ክፍሉን ለማወቅ ከፈለጋችሁ በሁለተኛ ዜና መጽሐፍ ምዕራፍ 12 ላይ ሮብዓም አለ። ሁለተኛ ዜና መጽሐፍ ምዕራፍ 14 ላይ አብይ አለ። ሁለተኛ ዜና መጽሐፍ ምዕራፍ 16 ላይ አሳ አለ። የነገሱበትን ዘመን እኔ ከታሪክ ከእውነተኛ ምንጭ ታሪካቸውን ነው አግኝቼ የምናገረው። እንደዚሁም እንደገና ከአሳ ሞት በኋላ አሳ ንጉሱ አሳ ከሞተ በኋላ ኢዮሳፍጥ በይሁዳ ላይ ነገሰ። ኢዮሳፍጥ የነገሰበት ዘመን ከ853 እስከ 848 ቅድመ ልደተ ክርስቶስ ለ25 ዓመት ነገሰ ኢዮሳፍጥ። ከኢዮሳፍጥ በኋላ ልጁ ኢዮራም ነገሰ። ኢዮራም ከ848 እስከ 840 ለ8 ዓመት ያህል ነገሰ። የይሁዳ ነገስታትን ታሪክ ነው። ለምን እንደዚህ እያልኩ እንደምናገርና ቅድም ዶክተር ወዳጄ ነው የዋሻውን ውሸት አሁን ራሱ መጽሐፍ ቅዱስ ታቦቱ አለ ይለናል ወይ የለም ይለናል እናያለን። ኦኬ፣ ሁለተኛ ነገሥት መጽሐፍ ምዕራፍ 22 ቁጥር 1 ላይ አካዚያስ ነገሰ። አካዚያስ ከ841 እስከ 8 እስከ አዎ 841 ላይ ነገሰ። ለአንድ ዓመት ብቻ ነው የነገሰው አካዚያስ የሚባለው በይሁዳ ላይ የነገሰው። እነዚህ ሁሉ የዳዊት ስርወ መንግስት ወይ ደግሞ የሰለሞን ስርወ መንግስት ተብሎ የሚባለው በይሁዳ ላይ የነገሱትን ነገስታት። በሁለተኛ ዜና መጽሐፍ ምዕራፍ 35 ቁጥር 3 ላይ ቀደም እህቴ ዲቦራ ፖስት ያደረገችው ሐናም ሌሎችም እህቶች ጌታ ኢየሱስ ይባርካችሁ። የውሸት ውሸት በሰለሞን ዘመነ መንግስት ወዳጄ ነህ እንዳለው ከሰለሞን ዘመነ መንግስት በኋላ ታቦቱ የለም መጽሐፍ ቅዱስም እንዳለ አይነግረንም ብሎ ያለው ውሸቱን ሁለተኛ ዜና መጽሐፍ ሰለሞን ከነገሰ ከ320 ዓመት በኋላ የነገሰው በይሁዳ ነገስታት የዘር ታሪክ ውስጥ ያለው ኢዮስያስ የሚባለው ደገኛው ንጉስ እሱ በነገሰበት ከ640 እስከ 609 ቅድመ ልደተ ክርስቶስ ለ31 ዓመት የነገሰው የይሁዳ ነገስታት ኢዮስያስ በነገሰበት ዘመን እንዲህ ይላል። ኢዮስያስ ለእግዚአብሔር በኢየሩሳሌም ፋሲካን አደረገ። በመጀመሪያውም ወር በ14ኛውም ቀን ፋሲካውን አረዱ። ካህናቱንም በስርዓታቸው አቆመ። እግዚአብሔርን ቤት ያገለግሉ ዘንድ አጸናቸው። እስራኤል ሁሉ ያስተምሩ ለነበሩት ለእግዚአብሔር ለተቀደሱት ሌዋውያን እንዲህ አለ ይላል። ከቁጥር አንድ ጀምሮ ላንብበው ብዬ ነው። እንዲህ አለ። ምን አለ? ኢዮስያስ ቅዱሱን ታቦት የእስራኤል ንጉሥ የዳዊት ልጅ ሰለሞን በሠራው ቤት ውስጥ አኑሩት። ከዚህ በኋላ በትከሻችሁ ላይ ሸክም አይሁንባችሁ። አሁንም አምላካችሁን እግዚአብሔርንና ሕዝቡን እስራኤልን አገልግሉ አላቸው ይላል። ይህን ጥቅስ ወዳጄ ነህ እንደማያውቀው ካፉ ማረጋገጫው የለም። ዲሳፕሪ ሆኗል ሰለሞን ዘመነ መንግስት ላይ። የሰለሞን ዘመነ መንግስት 970 ቅድመ ልደተ ክርስቶስ እስከ 930 ስለነገሰ ከ970 እስከ 930 የነገሰው የሰለሞን ዘመነ መንግስት ላይ ታቦቱ ዲሳፕር ጠፍቷል አለ ይላል። ጠፍቷል፣ መጽሐፍ ቅዱስ ላይ አታገኙትም ይላል። መጽሐፍ ቅዱስ ደግሞ በኢዮስያስ ዘመነ መንግስት ይኸው አለ ሁለተኛ ዜና መጽሐፍ ምዕራፍ 35 ቁጥር 3 ላይ ይለናል። ኢዮስያስ ከሰለሞን አይቀድምም። የእስራኤል ንጉሥ መጀመሪያው ሳኦል ነው። ሳኦል ሲሞት ዳዊት ነው፣ ያው ሳይሞትም ነው ንግስናውን የተቀበለ እግዚአብሔር የሰጠው። ከዳዊት ሞት በኋላ ሰለሞን ነው። ከሰለሞን በኋላ ሮብዓም ነው። ከሮብዓም በኋላ አብያ ነው። ከአብያ በኋላ አሳፍ ነው። ማነው? አሳ ነው። ከአሳ በኋላ ኢዮሳፍጥ እንደዚህ እያለ ነው የመጣው። ስለዚህ ዲሳፒር ሆኗል ሰለሞን ዘመነ መንግስት ላይ ብሎ ያለው ታቦት ሁለተኛ ዜና መጽሐፍ ላይ የራሱ የንጉሥ ዳዊት የልጅ ልጅ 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 የሆነ በዘመን ከቆጠርነው 18ኛ ትውልድ ማለት ነው። ኢዮስያስ 16ኛ ወይ 17ኛ ትውልድ ማለት ነው። የይሁዳ ነገስታት ታሪክ ነው። ከሰለሞን ላይ ከቆጠርነው 17 ነው የሚሆነው። ሰለሞንን ከተውኑ ከሮብዓም ከጀመርን 16 ነው የሚሆነው። የ300 ዓመት ቆይታ በኋላ ታቦቱ ኢየሩሳሌም ውስጥ በካህናቱ ትከሻ ላይ ነበረ። እናስ ቅዱሱን የእግዚአብሔርን የቃል ኪዳኑን ታቦት እናንተ ሌዋውያን ካህናት በትከሻችሁ ላይ ሸክም አይሆንባችሁ።
የዳዊት ልጅ ሰለሞን በሰራው ቤተ መቅደስ ውስጥ አኑሩት ብሏል ይላል። የት ሄጄ ልጩህ? ለወዳጄ ነማን ነው ሄዶ ሁለተኛ ዜና መጽሐፍ ምዕራፍ 35 ቁጥር 3ን የሚያነብለት? አሁን ቅድም የጠቀስኩላችሁን የይሁዳ ነገስታትን የዘመን ታሪክ ፍሰትን የነገሱበትን ዘመን በነገሱበትም ዘመን ደግሞ የነበሩ ነቢያትን ማን ነው የሚጠቅስለት? ማን ነው የሚነግረው? እንደ ዕንባቆም እኮ የሚባለው ነቢይ በዛ መካከል የተነሳ ነው። ኤርሚያስ በዛ መካከል የነበረ ነው። ኢሳይያስ በዛ መካከል የነበሩ ነቢያት ናቸው። እነዚህ ስመጥር የሆኑ የአዲስ ኪዳን የብሉይ ኪዳን ቅዱሳን ነቢያት የነበሩት እኮ ከዳዊት ሞት ጀማል ከዳዊት ዘመን ጀምሮ ናታን ነበረ ራሱ በሰለሞን ዘመነ መንግስት። ናታን ነቢዩ ነበረ። አልተገለጠለትም ማለት ነው። ኢትዮጵያውያን ጩልሌዎቹ ሰርቀውት ሲወስዱት ታቦቱን ለናታን አልተገለጠለትም ነበረ። የነ ዶክተር ወዳጄን ግሩፕ ማለት ነው። ቃል በቃል ክብረ ነገስት የሚለውን ከዚህ በፊት ስላነበብኩ ዝም ብዬ አይደለም፣ ጥራዝ ነጠቃል ነገር ያለ መረጃ አላወራም። ስርቆት እንደሆነ ክብረ ነገስትን አነብላችኋለሁ በኋላ። ከዚህ በፊትም አንብቤዋለሁ፣ ግን ብዙ ሰው እውነትን መስማት ስለማይፈልግ እንደ ኤርሚያስ ብትቶ ይሄን ሰው ምናምን ነገር አልቶ። በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። ሰው እንደዚህ አይነት ነጫጭባ ውሸት ይዞ ህብረተሰቡን ሲያሳስት ማየት በጣም ነው የማዝነው እኔ። ብዙ ወጣቶች አሉ፣ የሚያነቡ ብዙ የሚያገናዝቡ ሰዎች አሉ። ይሄን ያህል ህዝቡ አይምሮ አጥቶ አይደለም እኮ የተቀመጠው። ያነባል፣ ይሰማል፣ ወንጌል ተሰብኳል ምድሪቱ ላይ። እውነት ለመናገር አንደኛ ያነሱት ኢትዮጵያ ውስጥ ነው ያለው ብዬ በግሌ አምናለሁ። በግላቸው ማንባግ በግሉ ማመን ይችላል። ዶክተር ወዳጄነ በግሉ ማመን ይችላል። ማንም የሚከለክል ኢትዮጵያ ውስጥ ነው ወይ ሞሮኮ ነው ብሎ ማመን ይችላል። ሲጀመር ኢትዮጵያ ውስጥ ይሁን እስራኤል ውስጥ ይሁን በመጽሐፍ ቅዱስ ላይ በትክክለኛው ስለ ታቦቱ በሚያወራው መጽሐፍ ላይ የተቀመጠ ምንም አይነት ማስረጃ የለም። ሲናገርም እንደሰማችሁት ዲሳፒር አድርጓል። ሰለሞን ቤተ መቅደሱን ከሰራለት በኋላ እስከ ዳዊት ዘመን ድረስ በመጋረጃ ነበር። ከዛ ቤተ መቅደስ ተሰራ፣ እዛ ውስጥ ገባ። ከዛ በኋላ ግን ጠፋ። ከጠፋ በኋላ ኢትዮጵያ ውስጥ እንዴት መጣ ለሚለው መረጃዎችን ነው የጠቆመው፣ ወይም ደግሞ የጠቀሰው መረጃ ሳይኖር መረጃዎች ይጠቁማሉ ብሎ ነው ያስቀመጠው። ምናልባትም እንደዚህ አይነት ክብረ ነገስት የሚባል መጽሐፍ አለ። ይሄ መጽሐፍ ታቦቱ ኢትዮጵያ ውስጥ ነው ብለው ከሚተረተሩ ውሸቶች መካከል አንዱ ነው። እኔ የትም ይሁን ታቦቱ ችግር የለብኝም። ቦሌ መካከልም ላይ ቢሆን ምንም ችግር የለብኝም። አዋሳ አካባቢም ቢሆን ችግር የለብኝም። አክሱምም ቢሆን ችግር የለብኝም። እኔ አሁን በዚህ ዘመን ሰው እንደዚህ ያለ ኮንሰፕት ይዞ መጥቶ የኢትዮጵያ ድህነትና መከራ ብልጥግናና ድህነት ከዚህ ታቦት ጋር የተገናኘ ነው ብሎ ሰው ሲቋጭ እንዴት ነው እንዴት ትገነዘቡታላችሁ እናንተ? ይህንን እመታለሁኝ በእግዚአብሔር ቃል። ሲጀመር ለትውልዱም ሆነ ለዛች ሀገር እንቆቅልሽ የሆነው ወንጌል ነው፣ ክርስቶስ ኢየሱስን መቀበልና ማመን። ከአንድ ታቦት አልፎ 44 እያለ ለሚዋሽ ህዝብ ይሄ ሁሉ ታቦት እያለ የረሃብ ታሪክ በየጊዜው ደጋግሞ የሚደቁሳት ሀገር፣ ሰላም ማጣት፣ ችግር፣ ሐዘን፣ መገዳደል፣ እርስ በርስ መጠፋፋት ታሪኳ የሆነላት ሀገር ይሄ ሁሉ ታቦት እያለ ለምን አልተፈታም ታዲያ? እሱ ላይሄድ ይችላል። አክሱም ጽዮን እየተጋዘ በመኪና እየሄደ እያከበረ የሚመለሰው ህዝብ፣ በመኪና እየተገለበጠ የሚሞተው፣ በረሃብ አለንጋ የሚገረፈው ያው ህዝብ አይደለም እንዴ? ኢትዮጵያ ውስጥ ነው ብለው ካመኑ እና በረከት ያመጣል ያ ታቦት ብለው ካመኑ ዶክተሩ እንደሚናገረው ማለት ነው፣ እንደዚህ አይነት እግዚአብሔር በእንደዚህ አይነት ጎዳና የሚሰራ ከሆነ የኢትዮጵያ ህዝብ እንቆቅልሽ ምን ነው አልፈታ አለ። ምን አይነት ግልብጥብጡ የወጣ ንግግር ነው ሰዎች እየተናገሩ ያሉት በዚህ ዘመን? ጤና እንደጎደለው ሰው ማለት ነው። ይሄ እኮ መንፈሳዊ የሆነ ችግር እንዳለ ነው የሚያሳየው። የተገለበጠ መጽሐፍ ነው የሚያነቡት ማለት ነው።
ከጀርባ ይህንን የጣዖት አምልኮት እግዚአብሔር በመድሪቱ ላይ ልጁን ከላከ ጀምሮ እንደዚህ አይነት ሚዲየተር ሆኖ ሊያገለግል የሚችል ማቴሪያል በመድሪቱ ላይ የለም። እሱን በደንብ አድርጌ ዘርዝሬ እናገራለሁ። ማጥራት እፈልጋለሁ። ሁለተኛው ህዝቡ ያከበረ የተራበ ነው። እሱን ለራሳቸው እንግዲህ ከዚህ በኋላ ይሄንን ቪዲዮ በአንድም በሌላ ማጋጣሚ የሚሰማው ከሆነ ያ ታቦት እየተከበረ እየተከበበ እየተዘመረለት ነው ያለው። እስከዛሬ ድረስ ህዝብ እየተጓዘ ነው እየተሳለመው ነው። የኢትዮጵያን ቆቅልሽ ግን አብሮ ነው ያለው። ይሄን እንዴት ታስተርቀዋል? ታቦት አይፈታም የኢትዮጵያን ችግር በተአምር። ለምን ሁለት ጽላት አይመጣ? ሌላ አይነት ሙሴ ከሰራው ሌላ አዲስ ፈጠርን ብላችሁ እንኳን ብታስገቡ የኢትዮጵያ ችግር በታቦትና በእንጨት አይፈታም። የኢትዮጵያ ችግር የሚፈታው በኢየሱስ ክርስቶስ ወንጌል ብቻ ነው። ኢየሱስ ያድናል። ኢየሱስ ጌታ ነው። እኔም ማቀው ዶክተሩን ወንጌል ሲሰብክ ቃል ሲናገር ሰዎች ወደ ድህነት እንዲመጡ ሲያውጅ ነው ማቀው። በእንደዚህ አይነት ጎዳና ሰዎች የሚድኑትና የሀገሪቱን ቆቅልሽ የሚፈታው ሙሴ በሰራው ታቦት በኩል ነው ብሎ ሲናገር በጣም ነው ያፈርኩት። ሌላ ሁለተኛው የኢትዮጵያ ነገስታት ከዚህ ታቦት ጋር ይሄን ታቦት ያከበሩ አሁን አክሱም ጽዮንን የገነቡት አፄ ኃይለ ሥላሴ እንደሆኑ አውቃለሁ። እኔ ቦታውን አይቼዋለሁ። አንዳንድ የመዝሙር ቪዲዮዎች ላይ ድሮቹ ላይ ካያችሁ አክሱም ጽዮን እየተቀረጽኳቸው ቪዲዮዎች አሉ። ወፍ የለ ሲጀመር ታቦቱ ከእስራኤል መጥቶ አክሱም ተቀምጧል ለሚለው ንግግሩ እዛው ላይ አንድ መልካም የሆነ እንደው ጨከን ያለ አንድ ፓስተር ቢነሳና ይቅርታ እኛ እንዲህ ብለን አናምን፣ እኛ ምናምነው በክርስቶስ ኢየሱስ ነው። የኢትዮጵያን ችግር የሚፈታው ክርስቶስ ኢየሱስ ነው። ለመሆኑ ዶክተር ወዳጄነ ሄደ ታቦቱ እዛ እንዳለ አይተሃል ወይ ብሎ የሚያፋጥጠው አንድ ሰው ቢነሳ ጥሩ ነበር። እዛ ምክንያቱም በጣም በጣም ከባድ የሆነ ክደት ነው። አይ ማንም ሊፈታው የማይችለውን ነገር ነው እየተናገረ ያለው፣ ወይም ደግሞ ራሱ ክሬት ያደረገውን ነገር ነው እየተናገረ ያለው። በዘመናት የተበደለ የውሸት ነገር ነው እዛ ላይ እየሰማን ያለ ነው ማለት ነው። ስለዚህ ታቦቱ ወደ ኢትዮጵያ ሄዷል ለሚለው የአይን ማስረጃ አለ ወይ አይተሃል ወይ ቢባል መልስ የለውም። አቡነ ጳውሎስ ሄደው ቼክ አድርገዋል ይባላል። ወፍ የለም ብለው ነው የተመለሱት። ምንም ነገር የለም። ካለም እኮ መቀመጥ ያለበት እንደ ሌሎቹ በአርኪኦሎጂስቶች ከመሬት ውስጥ ተቆፍረው እንደወጡት በጥንት ዘመን አይሁድ ይጠቀሙባቸው የነበሩ አንዳንድ የቤተ መቅደስ ዕቃዎች በቁፋሮ ተገኝተዋል። ሙዚየም ውስጥ ነው ያሉት። ሙዚየም በመስታወት ተደርጎ ነው በቃ በመስታወት ተደርጎ ነው የሚቀመጠው። ለምን አሁን አገልግሎት አይሰጥም? በቃ መሬት ውስጥ መቀበር ምን አየለ፣ በቃ ውጪ መቀመጥ ነው ያለበት፣ መጎብኘት ነው ያለበት። እግዚአብሔር ከቃል ኪዳኑ ታቦት በበለጠ ሁኔታ በልጁ በክርስቶስ ኢየሱስ የሰራው ሥራ ህሊናችንን ስለማረከው አሁን ወደ ኋላ ተመልሰን ሙሴ ላይ ምንንጠለጠልበት ምንም አይነት ሂሳብ የለም። ስለዚህ የኢትዮጵያ ነገስታት ይሄንን ሲያከብሩ ነው የሚከብሩት። ይሄንን ሲያዋሩ ከጥንቆላ ጋር ነው እንደው የምናውቀው እኛ የኢትዮጵያ ነገስታት ታሪክ። የስጋ ልብ ነው የለወጠው በአዲሱ ኪዳን። ኤርምያስ 31 ላይ ተጽፏል። አዲስ ኪዳን ይገባል እግዚአብሔር በልጁ በክርስቶስ በኩል። ክርስቶስን በምድር ላይ በመጣ ጊዜ አዲሱን ኪዳን ከደሙ ጋር አያይዞ ተናግሯል። ሉቃስ ወንጌል ላይ፣ ማቴዎስ ምዕራፍ 26 ቁጥር 26 ላይ፣ ሉቃስ ወንጌል ምዕራፍ 21 ላይ ተጽፏል። እነዚህ ምዕራፎች የሚያሳዩት አዲስ ኪዳን ላይ መሆናችንን ነው። የድንጋዩን ልብ ወስዶ የስጋ ልብ እንደሚሰጥ፣ ህጉን በሰው ልብ እንደሚጽፍ፣ ከመንፈሱ የተነሳ ሰዎች የእግዚአብሔርን እውነት መረዳት እንደሚችሉ፣ አሁን ፊዚካሊ ታቦት ቆሞ ደም እየተረጨ የሚገለገልበት አገልግሎት ሳይሆን በክርስቶስ ኢየሱስ በተከፈተው ሰማይ በኩል ከአብ ጋር የምንገናኝበት አዲስ ዘመን ነው። ወደኋላ አትመልሱት ህዝቡን። ዶክተር ወዳጄነ ይሄ ወንጌል ተምሮ ወደፊት እየተጓዘ ያለውን ህዝብ ወደኋላ አትመልስብን፣ አትመልስብን። የደረስክበትን የራስን ህይወት ልትኖር ትችላለህ። እየተማረና ወደ ክርስቶስ እየደረሰ ያለውን ህዝብ ግን ወደኋላ በካቦ አትጎትተው፣ አትጎትተው። እስራኤል እንኳን አያስቡትም። ኖ ኩዌሽን ትተውታል በቃ።
የለም በቃ እርግፍ አርገው ትተው እነሱ አበቃ። እራሱ ታቦቱ ቢኖር አሁን ከዚህ በኋላ እስራኤልም ምድር ይሁን ኢትዮጵያም ምድር ይሁን በጣም መጥፎ ነው የሚሆን። አውሬው ሲገለጥ በትንቢተ ዳንኤል ምዕራፍ 9 ምዕራፍ 8 ምዕራፍ 10 ላይ የተጻፉትን ትንቢቶች ስንመለከት የአውሬው መገለጥ ሲሆን መስዋዕትን ይሰዋል፣ የጥንቱን መስዋዕት መልሶ ያመጣዋል። ያህዌን ታመልካላችሁ እያለ የሚያስታቸው እንደውም ይሄ ታቦት ካለ ኢትዮጵያ ውስጥ ወዮላት ለኢትዮጵያ። አውሬው የቀረውን መስዋዕት የሚያስጀምረው ደም መርጨት የሚጀምረው ያኔ ነው። 3 ዓመት ተኩል ከእስራኤል ጋር መስዋዕት በመሰዋት ይዛመዳል። በደንብ አድርጎ ቀልባቸውን ይስባል፣ በደንብ አድርጎ ያስመልካቸዋል። ከዛ በኋላ 3 ዓመት ተኩሉ እንዳለቀ ይቀራል፣ መስዋዕቱን ይተወዋል። ይሄ መስዋዕት ሊሰዋ የሚችለው ታቦቱ ካለ ነው። ኢትዮጵያ ውስጥ ካለ ወዮላት ለኢትዮጵያ። አውሬው ሲገለጥ የደም መስዋዕት እያቀረበ ዲያብሎስን የሚያስመልከው ሐሰተኛው ነቢይ እየተናገረ አምልኮ የሚፈጸመው በዛ ላይ ስለሆነ ማለት ነው። የብሉይ ኪዳን መስዋዕት ተመልሶ ስለሚመጣ በአውሬው መምጣት ኢትዮጵያ እጆቿን የምትዘረጋው ምናልባትም የዛኔ ነው የሚሆነው። መከራ ሲደቁሳት ከላይ እግዚአብሔር ከስር ዲያብሎስ ሲያነዳት ያን ጊዜ ይሆናል ኢትዮጵያ እጆቿን የምትዘረጋው። ስለዚህ ክፉ ታሪክ ነው። ቢሆን እንኳን ኢትዮጵያ ውስጥ ያ ነገር በጣም መጥፎ ነው፣ በጣም መጥፎ ነው። ስለዚህ ገዳማቱ በሙሉ ታቦት አለን የሚሉት በሙሉ የብሉይ ኪዳን የቀረው የደም መስዋዕት የሚቀርብበት ከአውሬው ጋር የሚቆራኝ ነው የሚሆነው። ምን ያህል ከባድ ነገር እንደሆነ አስቡበት፣ አስቡበት። ምንጮሆ ዝም ብለን አይደለም። ስለዚህ አያስቡትም ማለት በቃ ቀራ። ለምን? ኢየሱስ መጥቷል። በቃ ክርስቶስ የተናገረውን ነገር በጣም ብዙ ነገሮችን ዲቴል ገብተን ማየት እንችላለን። የብሉይ ኪዳን የመጋረጃው መተርተር ክርስቶስ ሲሰቀል የነበረው ያ የሚያሳየው የጥንቱ የሞት አገልግሎት መቅረቱን በክርስቶስ የተተካውን አዲሱን ሕይወት ነው። ስለዚህ ለሕዝቡ ልንናገር የሚገባው ወንጌላውያን አብያተ ክርስቲያናት ተብላችሁ ስብሰባ የተጠራችሁት ስለ ታቦት ልታወሩ ሳይሆን ስለ ወንጌል ልታወሩ ነው። የመጀመሪያ አባቶች የተነሱበትን ከ60ና ከ50 ዓመት በፊት የተነሱ ወንጌላውያን የተደበደቡበትን በሰይፍ የተቆረጡበትን የተወጉበትን ጉዳይና ሞቲቬሽን ንጹህ የወንጌል ሞቲቬሽን እሱን ሉዝ ማድረግ የለባችሁም። ወንጌላውያን ዱ ኖት ሉዝ ዩር ፈርስት ሞቲቬሽን። የመጀመሪያውን ጉዳይ እንዳትረሱት። ኢየሱስ ነው ስትገፉበት የኖራችሁት እውነት፣ ወንጌል ነው ስትገፉ የኖራችሁበት እውነት። እሱን ነው ጠበቅ አድርጋችሁ መያዝ ያለባችሁ። ወጋ ወደ ኋላ የሚመልስ መንፈስ በኢየሱስ ስም ስራው ይፍረስ። ኢየሱስ ምን አለ? እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ ይስገዱለት። አሁን ታቦት እያየ አሁን አብይን እንግዲህ ከነ ባለቤቱ ከተከበረች ባለቤቱ ጋር አክሱም ጽዮን ሂድ እና ክብር ስትስገድ ተሳልመና ነው እያለ ያለው በግልጥ። ጎብኝ እኮ አይደለም፣ ሄደ ተሳልመና ነው። የረሳኸውን ነገር ላስታውስ ዶክተር ወዳጄ፣ አንዳንድ በግ ይዛችሁ ሂዱ በሏቸው በላቸው። ዶክተር አብይ አንድ በግ ታርዶ ደም ይፈስበት። ታቦቱን የምትፈልጉ ከሆነ ከነ ኮተቱ ከነ ብሉይ ኪዳኑ ኮንሰርት ሙሉ በሙሉ ሙሉ በሙሉ እሱ የሚናፍቅ ከሆነ የመላእክትን አምልኮ የሙሴን አምልኮ የሚናፍቅ ከሆነ ምክሩ ጎድሏል፣ አልተሟላም ምክሩ። አንዳንድ የበግ ጠቦት ይዛችሁ አንተና ክብርት ባለቤት ሂዱ። ይሄ ነው እኮ እንዲህ ማለት እኮ እግዚአብሔር መንፈስ ነው፣ የሚሰገድለት በእውነትና በመንፈስ ነው፣ አዲስ ኪዳን ስለሆነ። ስለዚህ ይሄ ጥሩ የሚመስል መርዛማ የሆነ ምክር ስለሆነ በጌታ በኢየሱስ ክርስቶስ ስምና ስልጣን አፈረስኩት፣ ዛሬ አፈረስኩት። ከምድሪቱ ላይ ከሰዎች ሕሊና ውስጥ የተወጋ ይሁን፣ ይሄ መልእክት የተወገደ የተጠረገ ይሁን፣ የተጠረገ ይሁን። ዮሐንስ ወንጌል ምዕራፍ 4 ላይ ነው ለሴቲቱ ክርስቶስ ይህን የተናገረው። ለምን? አሁን የመንፈስ አምልኮ ስለሆነ ቅርጻ ቅርጽ ጋር የተገናኘ አይደለም። በቃ ሰውን መመለስ አይቻልም። ቆሮንቶስ ላይ ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 3 ላይ እንዲህ ይላል፣ የተሻረን አይጠቅምም አያስፈልግም፣
እንደውም ሌሎችንም ነገሮች ጨምሮ ጳውሎስ አጠቃላይ ምን ይለዋል? ውራጅ ውራጅ ነው የሚለው። እረፋት ውራጅ አባክ ጥብቅና መቆም ቱሪዝም እናንተን ይከራከር ለክርስ መጽሐፍ ቅዱስ የምናስተምር ሰዎች ስለ ክርስቶስ ነው ልንመሰክር የተጠራን። ጳውሎስ ያልጻፈለትን ነገር ምን ሆነ ነው አንተ የሚያንገበግብ? በዚህ ዘመን በክርስቶስም በኩል ወደ እግዚአብሔር እንዲ ያለ እምነት አለ። ሁለተኛ ቆሮንቶስ ምዕራፍ 3 ከቁጥር 4 ጀምሮ ብቃታችን ከእግዚአብሔር ነው እንጂ በገዛ እጃችን እንደሚሆን አንዳችን እንኳን ልናስብ ራሳችን ይበቃን አይደለንም። እርሱም ደግሞ በመንፈስ እንጂ በፊደል ለማይሆን ለአዲስ ኪዳን አገልጋዮች እንሆን ዘንድ አበቃን። ፊደል ይገድላልና መንፈስ ግን ሕይወትን ይሰጣል። ፊደል ይገድላል፣ መንፈስ ሕይወትን ይሰጣል። አሁን ወደ መንፈስ ነው የተቀረጸ በወርቅ የተለበጠ ነገር አይደለም። ወርቁ ራሱ ገባ እኮ ኢየሱስ፣ ወርቁ ገባ። ኢየሱስ ያድናል። አሁን ወደ መንፈስ አገልግሎት ነው።